ሰላም ጤና ይስጥልኝ። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት አባላት እንደዚሁም ደግሞ ወጣቶች በያላችሁበት በዩኒቨርሲቲ እየተማራችሁ ያላችሁ ወይም ደግሞ በስራ ላይ ያላችሁ ወይም ተመርቃችሁም ስራ እየፈለጋችሁ ያላችሁ ወጣቶች ዛሬ ስለ ስራ ቃለ መጠይቅ የወጣቶች ስልጠና ላይ ለግንዛቤ ማስጨበጫ ይሆናል ብለን እስካሁን ምን ተጠቀማቸውን አንዳንድ በጣም መሰረታዊ የሆኑ ነገሮች ራሳችን ለስራ ለምደም ተዚህም ደሞ ስናነብ ካገኘነው በመነሳት አንዳንድ ነጥቦችን እናግራቸዋለሁ። ፈቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት እና ያው ሙሉ በሙሉ የያንዳንዱን መስሪያ ቤት ጥያቄዎች ያካትታል ማለት ባንችልም ግን እነኚህ አሁን እንደምነግራቸው ነጥቦች ለቃለ መጠይቅ ስትዘጋጁ ያግዛቸዋል ብዬ ተስፋ አደርጋለሁ። ስለዚህ እጀምራለሁ። አንደኛ ነገር የስራ ቃለ መጠይቅ አንድ ሰው ስራ ለመግባት ከሚያስፈልጉት መሰረታዊ የውድድር ነገሮች አንዱ ነው። ሰው በቃለ መጠይቅ ብቻ ስራ ይገባ ብዙ መዘጋጀት ያለብን ነገሮች አሉ። መጀመሪያ ነገር ዶክመንቶቻችን ናቸው እንደምታውቁት። ለቃለ መጠይቅ ለመድረስ ቃለ መጠይቅ መድረስ በራሱ አንድ ትልቅ ስቴፕ ወይም አንድ ትልቅ እርምጃ ወደ ስራ መጠጋት ነው። ስለዚህ ለቃለ መጠይቅ ስለተጠራችሁ በመጀመሪያ ደረጃ ደስ ሊላችሁ ይገባል። ምክንያቱም በጣም ብዙ ሰው ለስራ ይመለከታል። ከዛ ሁሉ ሰው ውስጥ መመረጥ መቻል በጣም ትልቅ እድል ነው ማለት ነው። ግን ቃለ መጠይቁን ለማለፍ ደግሞ ዝግጅት ማድረግ አለብን። ለቃለ መጠይቅ እንድንጠራ በተቻለ መጠን ዶክመንቶቻችንን የስራው መደብ በሚጠይቀው መሰረት በወጣው ማስታወቂያ መሰረት እንደዚሁም የራሳችንን ተጨማሪ ሪሰርቾችና መረጃ አሰባስበን የተሻለ ዶክመንት መላክ አለብን ማለት ነው። ለዚህ ደግሞ አንደኛ የስራው መደብ በደንብ ማወቅ፣ ሁለተኛ ነገር የኛን ያለንን አቅምና ያለንን የትምህርት ዝግጅት ክህሎታችንን የተለያዩ ነገሮችን ጨምረን ለስራው ብቻ የተጻፈ ከሌላ ኮፒ ያልተደረገ ዶክመንቶች መላክ አለብን። በተለይ ስራ ማመልከቻችን አፕሊኬሽን ሌተር የምንለውና የሲቪያችን እንደዚሁም ሌሎች ዶክመንቶች ለወጣው ቫካንሲ ሲባል የተጻፉ መሆን አለባቸው እንጂ ቀድመን ጽፈን አዘጋጅተን አንድ ማመልከቻ ደብዳቤ ወይም አንድ ዶክመንት ሁሉ ኮፒ ያረግነ መላክ የለብን ማደራችሁ። እሺ፣ እና ወደ ስራ ቃለ መጠይቅ ስንመጣ አንደኛ እዛ ደረጃ ስለደረሳችሁ ደስ ሊላችሁ ይገባል። ኮንፊደንሳችሁ መምጣት አለበት ምክንያቱም ተፈልጋችኋል። ለሚቀጥለው ስቴፕ ካምፓኒው ፈልጓችኋል ማለት ነው። ለምን ቃለ መጠይቅ አስፈልገ የሚለውን መጀመሪያ ማወቅ ያስፈልጋል። ቃለ መጠይቅ ያስፈልገበት ምክንያት ዶክመንቱ በትክክል የተጻፈው ዶክመንት ሰውየውን ይተካል ወይ? አንዳንዴ ዶክመንት ሊጋነን ስለሚችል ነው። እውነት ያልሆነ ነገርም ሊላክ ይችላል። ስለዚህ ቀጣሪ ድርጅት በዶክመንት ብቻ አንድን ሰው ላይቀጥር ይችላል። ሰውየውን ወይም ልጁን ወይም ልጅቷን ጠርቶ በአካል ኢንተርቪው አድርጎ ቃለ መጠይቅ አድርጎ ከዛ በኋላ ለስራው የምትመጥን ወይም የሚመጥን መሆኑ ሲታወቅ ነው የሚቀጥሩት ማለት ነው። አንደኛ እንግዲህ አላማውን ምንድን ነው? ፈተና ነው። ለዛ ስራ ብቁ መሆናችንን ማሳያ አጋጣሚ ነው ቃለ መጠይቅ። ዝም ብሎ ለማሟያ አይደለም መሄድ ያለብን። በተቻለ መጠን ተዘጋጅተን በደንብ አንብበን መረጃ ሰብስበን ስለዛ መስሪያ ቤት ከዛ በፊት እዛ የሚሰሩ ሰዎችን ማግኘት የምንችል ከሆነ ኢቨን ምን አይነት ጥያቄዎች እንደሚጠየቁ ሁሉ ጠይቀን ዝግጅት አድርገን መሄድ አለብን። ይሄ ግድ ነው። ማንም ሰው ለስራ ቃለ መጠይቅ ሲሄድ ስለ መስሪያ ቤቱ አውቆ መሄድ አለበት። በሚችለው ሁሉ ዌብሳይቶችን በማንበብ ሶሻል ሚዲያ ላይ ሼር የሚደረጉ ዶክመንቶቻቸው ሪፖርታቸውን እንደዚሁም ሰዎችንም በመጠየቅ ተዘጋጅቶ መሄድ አለበት ማለት ነው። ሁለተኛው ለቃለ መጠይቅ የሚነገረው ምንድን ነው? አንደኛ በጣም ብዙ ማውራት አይጠበቅባችሁም። እሺ፣ በተቻለ መጠን ቃለ መጠይቅ ለአንድ ሰው ከ10 እስከ 15 ደቂቃ ነው ሊቆይ የሚችለው። በዛ ከተባለ እስከ 30 ደቂቃም ሊቆይ ይችል ይሆናል። ከዛ በላይም ሊነጋገሩ ይችሉ ይሆናል። በርግጥ ግን አብዛኛው ቃለ መጠይቅ እስከ 10 ደቂቃ ነው የሚቆዩ። ስለዚህ ጥያቄዎችን በተቻለ መጠን ጥርት አድርገን ግልጽ አድርገን በቀጥታ መመለስ ያስፈልጋል። ለምሳሌ ብዬ ነው ይሄ ይጠየቃል ብዬ አይደለም፣ ግን እንደው ለማስረዳት እንዲቀለ ብዬ ነው። ብዙ አታውሮ የሚለውን ለምሳሌ ዩኒቨርሲቲ የት ነው የተማርከው የሚል ጥያቄ ቢጠየቅ በቀጥታ ሐዋሳ ዩኒቨርሲቲ
ማለት ይችላል። አዲስ አበባ ዩኒቨርሲቲ ነው የተማርኩት ማለት ይችላል። አረማ ዩኒቨርሲቲ ወራ አንድ ዩኒቨርሲቲ ተመረ ያለው ያን ዩኒቨርሲቲ ስሙን መጥቀስ እየተቻለ እኔ ዩኒቨርሲቲ መጀመሪያ በፍላጎት አይደለም የገባሁት የነበረው። እኔ መማር የፈለኩት አዲስ አበባ ዩኒቨርሲቲ ነበረ። ነገር ግን ሐዋሳ ዩኒቨርሲቲ ተመድቤ ወይም ሐዋሳ ዩኒቨርሲቲ ነበረ እኔ መግባት መፈልገው፣ ግን ባህር ዳር ዩኒቨርሲቲ መድበውኝ ከዛ ከባህር ዳር ዩኒቨርሲቲ እንደምንም ብዬ ትምህርቴን ጨርሼ። አሁን እንደዚህ አይነት ጥያቄ የተጠየቀው ጥያቄ ምንድን ነው? የት ነው የተማርከው? የት ዩኒቨርሲቲ? በቀጥታ የተማርክበት ዩኒቨርሲቲ መንገር እንጂ ዙሪያ ጥምጥም መሄድ አያስፈልግም፣ ሌላ ታሪክ መጨመር አያስፈልግም ማለት ነው። ጥያቄዎችን መረዳትና በቀጥታ መልስ መመለስ ያስፈልጋል። ሁለተኛ ነገር ማንኛውም ቃለ መጠይቅ ስታደርጉ ችግር እንዳትናገሩ፣ ብዙ ችግር አትናገሩ። ለምሳሌ እኔ ለዚህ ስራ እንደዚህ ሳልዘጋጅ ነው የመጣሁት፣ ትላንትና ነው የሰማሁት፣ ጓደኞቼ ናቸው የነገሩኝ፣ ብዙ ዝግጅት አላደረግኩም፣ ወይም ቤተሰቦቼ ችግረኞች ናቸው፣ ይህንን ስራ ማላገኝ ከሆነ እኔ ሌላ ኢኖ። እንዲህ አይነት ችግር እንዳትናገሩ። አንድ ሰው ስራ የሚቀጠረው ለበጎ አድራጎት አይደለም። አንድ መስሪያ ቤት እናንተን የሚቀጥረው ራሳችሁን ተጠቅማችሁ መስሪያ ቤቱንም እንድትጠቅሙ ነው። ስለዚህ ለስራ ብቁ መሆናችሁ ነው እንጂ የምትናገሩት ችግሮች ማውራት፣ የራሳችሁን የግል ችግር ምናምን መናገር አያስፈልግም ማለት ነው። ጥንቃቄ አድርጉ። ቀጥታ ለዛ ስራ ብቁ መሆናችሁ ምናልባት እንደው ፊዚካሊ እንኳን አንዳንድ ዲስአቢሊቲ ቢኖርባችሁ፣ እኔ የአካል ጉድሎ አካሌ ላይ ችግር መኖሩ በፍጹም ይህን ስራ እንዳይሰራ አያደርገኝም። እንደዚህ እንደዚህ በዚህ አይነት መስራት ይችላሉ ብላችሁ ኮንፊደንሳችሁን እና ለዛ ስራ ብቁ መሆናችሁን ልበ ሙሉ ሆነ በራሳችሁ በመተማመን መናገር ያስፈልጋል ማለት ነው። ሌላ አሁንም ቋንቋ ላይ እስቲ ለምሳሌ ስለ አንተ ጥሩ ነገር ተናገር ሲባል እኔ ጥሩ ሰው የሆንኩ ይመስለኛል፣ እኔ ታማኝ የሆንኩ ይመስለኛል፣ እኔ ቆንጆ ነገሮች ያሉኝ ይመስለኛል፣ እንደዚህ ብዬ አምናለሁ ምናምን አይባልም። በቀጥታ አጠራጣሪ ያልሆኑ ቃላት ነው የምንጠቀመው። እኔ እንዲህ ነኝ፣ ታታሪ ነኝ፣ እሰራለሁ፣ አላረፍድም፣ በራሴ እርግጠኛ ነኝ፣ እሺ ችግሮችን መቋቋም ይችላለሁ እንጂ ችግሮችን የምቋቋም ይመስለኛል ብዬ አምናለሁ ምናምን አይደለም ማለት ያለብን። አጠራጣሪ ነገር ሳይሆን ስለ ራሳችን ስለሆነ የምንናገረው በቀጥታ ግልጽ በሆኑ ቃላት በኮንፊደንስ መናገር ያስፈልጋል። ሁለተኛ ነገር አሁንም ቃለ መጠይቅ ላይ ማድረግ የሌለብን ነገር አለ። ምናልባት አንድ ካምፓኒ ገብተን ቀይረን ወደ ሌላ ካምፓኒ ልንሄድ እንችላለን። እንበልና አንደኛው ካምፓኒ ላይ ተጣልተን ሊሆን ይችላል የወጣ ነው፣ ወይም ደግሞ በጣም ስራው ከብዶ ሊሆን ይሆናል፣ ወር ሌላ ችግር ገጥሞን ይሆናል። በተቻለ መጠን በፍጹም በፍጹም ማድረግ የሌለባችሁ ነገር ምንድን ነው? አንደኛ መስሪያ ቤት ስትሄዱ ስለሌላ መስሪያ ቤት ክፉ ነገር አትናገሩ። ለምሳሌ ለምንድን ነው የመጀመሪያ ስራህን የተወከው? ሲቪ ላይ ወይም ዶክመንት ላይ እዚህ መስሪያ ቤት እንደሰራህ አይቻለሁ፣ ለምን ቀይረህ እዚህ መጣ ሲባል፣ ያ የመጀመሪያ መስሪያ ቤት ደሞዛቸው ጥሩ አይደለም፣ ስራው ይከብዳል፣ ሰው አያከብሩም፣ ሰው ያመናጭቃሉ፣ አለቃው ጥሩ አይደለም ምናምን የምንል ከሆነ ይፈራሉ። ኦኬ፣ ነገም ስለኛ እንደዚህ አይነት ነገር ሊናገር ወይም ልትናገር ትችላለች ብሎ ያ ሌላው መስሪያ ቤት። ስለዚህ በተቻለ መጠን ምን እናደርጋለን? ለምንድን ነው ያን መስሪያ ቤት ትተህ የወጣው? ኮንትራቴ ስላለቀ፣ በህመም ምክንያት፣ ቤተሰብ ስለታመመብኝ፣ ከአቅሜ በላይ የሆነ ችግር ስለተፈጠረ፣ ቦታ መቀየር ስለነበረብኝ ምናምን ብላችሁ አሳማኝ የሆነ ምክንያት ነው እንጂ የሚነገረው ያን መስሪያ ቤት ጥዬ ሄጃለሁ፣ አሁን ሌላ መስሪያ ቤት እገባለሁ በሚል ስለ ሌላ መስሪያ ቤት ቀድማችሁ ለነበራችሁትን መስሪያ ቤት መጥፎ ነገር መናገር ጥሩ የሚመከር ነገር አይደለም ማለት ነው። ወደ ጥያቄዎቹ ልምጣ። እስቲ ምን ምን ጥያቄዎች ነው ሊጠይቁን የሚችሉት የሚለውን ደግሞ እናስብ። ለምሳሌ በብዛት አንደኛ እንግዲህ ቃለ መጠይቅ ዓላማው ምንድን ነው ብለናል? ያስገባ ነው ዶክመንት ለማለፍ አንድ ደረጃ ወደ ስራው ስላስጠጋን የሚቀጥረን ድርጅት የበለጠ ለስራው ብቁ መሆናችንን እና እኛን መቅጠር አለበት ወይስ የለበትም ለሚለው እርግጠኛ ለመሆን ነው የሚጠይቁን። ስለዚህ እዛ ጋር ስንሄድ ዝም ብሎ ልትውውቅ አይደለም። እኛን ፊታችንን ከማየት ያለፈ ብዙ ነገር ነው ማወቅ የፈለጉት። ለምሳሌ የንግግር አቅማችንን ኮሚኒኬሽን ሊሆን ይችላል፣ ኮንፊደንሳችንን ሊሆን ይችላል፣ ቴክኒካል ብቃታችንን ሊሆን ይችላል፣ ቲዎሪ ሊሆን ይችላል፣ ብዙ አመለካከታችንን የሚያሳይ ነገር ሊሆን ይችላል፣ ኮንፊደንሳችንን ሊሆን ይችላል። እና ስለዚህ
በዛ ልክ መዘጋጀት ያስፈልጋል። ለምሳሌ ስለ ራስህ ነገር በብዛት የሚባል ጥያቄ ስለ ራስሽ ነገር ሊል ይችላል ቀጣሪ ድርጅት መጀመሪያ ላይ በብዛት ይጠየቃል። ስለዚህ ምን ማድረግ ያስፈልጋል? አንደኛ ኮንፊደንስ። እዚህ ጋር እንዲህ አይነት ጥያቄ ስትጠየቁ ስለ ራሳችሁ ነው የምትናገሩት። ከሁሉ በላይ ቀላል ጥያቄ ቢኖር አንድ ሰው ስለ ራሱ መናገር ነው። ምክንያቱም ራሴን አውቃለሁ ስለ ራሴ መንገር ይችላሉ። አጠር አድርጌ የተወለድኩበትን አካባቢ፣ ቤተሰቤን፣ የቤተሰቤን የኢኮኖሚ ሁኔታ ምን ምን እንደሚሰሩ፣ ከዛ በኋላ ትምህርት ቤት የተማርኩበትን በብዛት አጠር አድርጌ ነው። እሺ ብዙ ጊዜ አልቆይም። ስለ ትውልድ ቦታ ምናምን ቤተሰብ የሚለው ላይ እሱን አጠር አድርጌ ብቻ ለግንዛቤ ያህል ነው የምነግራቸው ማለት ነው። እዚህ ቦታ ተወለድኩ፣ አባቴ ከላይ ይባላል፣ እናቴ ከላይ ትባላለች፣ ቤተሰብ ውስጥ ይህን ያህል ልጆች አሉ፣ እኔ አንደኛ ልጅ ነኝ፣ ሶስተኛ ልጅ ነኝ ምናምን ትለና ከዛ በኋላ በአጭሩ መጀመሪያ ደረጃ ትምህርት ቤት እዚህ ተማርኩ፣ ሃይስኩል እዚህ ተማርኩኝ፣ ዩኒቨርሲቲ እዚህ ተማርኩ፣ ዩኒቨርሲቲ ውስጥ በቆይታዬ እነኝን አይነት መሰረታዊ ነገሮች። እሺ ወደ ስራው ነው የምናጠቀው። አብዛኛው ራሳችን እንኳን ስናስተዋወቅ ስራውን እንደምናውቀው ግንዛቤ እንዲኖራቸው ሂንት እንሰጣለን ማለት ነው። በተለይ ዩኒቨርሲቲ ላይ በለጠ እናተኩራለን፣ ጊዜው እንወስዳለን። ከዩኒቨርሲቲ ቀጥሎ ደግሞ የሰራናቸው በጎ አድራጎት ስራዎች ካሉ፣ ስልጠናዎች ካሉ፣ እንደዚሁም ደግሞ የኢንተርንሺፕ የተግባር ልምምድ ካደረግን እነኝን አጠር አድርገን እንነግራለን። አንዳንዴ ሰዓት ይነግሩናል። ጥያቄ ደግሞ ካላቸው ኢቨንት ትጋብዛላቸው። ልክ እንደጨረሳችሁ በአጭሩ እኔ እንደዚህ ነው ራሴን ማስታወቀው፣ ጥያቄ ካላቸው ልጠይቁኝ ትችላላቸው፣ የበለጠ አብራራለሁ ብላችሁ ልትጨርሱም ትችላላችሁ ማለት ነው። ራስ ትውውቅ ላይ እንግዲህ ይህን ያህል ከጠየቋችሁ በኋላ ለምሳሌ ዩኒቨርሲቲ አካባቢ ለመምህርነት የምትቀጠሩ ቢሆን የምትጠየቁት ጥያቄ፣ ቀጥሎ የምትጠየቁት ጥያቄ እና ባንክ ቤት ብትቀጠሩ ይለያያል። ኢንጂነር የሆናችሁ መሀንዲስ ላይ ምህንድስና ስራ ልትሰሩ ብትቀጠሩ ይለያያል ጥያቄው ከመስሪያ ቤት መስሪያ ቤት። ለምሳሌ ዩኒቨርሲቲ ውስጥ የሚጠየቁ መሰረታዊ ነው ጥያቄዎችን ልንገራችሁ። አንደኛ ራስን አስተዋወቅ ከተባልክ በኋላ ለምሳሌ የሰራኸውን የሪሰርች ወረቀት ምንድን ነው በአጭሩ ንገረን ልትባል ትችላለህ። ይህኔ አብስትራክት ነው የምትናገረው። ዋና ዋናውን የሪሰርች ክፍሎች ትናገራለህ። ለምንድ ቶፒኩ ምን ነበረ? ለምን አስፈለገ ያን ስራ መስራት? አላማው ምን ነበረ? ምን አይነት ሜትር ተጠቀምክ? ምን ሪዛልት አገኘ? ምን ኮንክሉድ አደረግ? ምንድ ሪኮመንድ ያደረግኩ? በአጭሩ እሷን ቁጭ ማድረግ እዚህ። ከዛ ጥያቄ ካለ ደግሞ የበለጠ ጠይቆኝ ትላቸዋል። ስለዚህ ደግሞ ተዘጋጅቶ መሄድ ያስፈልጋል። እንግዲህ እንዳትረሱ ሁል ጊዜ ኢንተርቪው ላይ ማንኛውም ነገር ላይ ማሸነፊያ ካርዳችን መሆን ያለበት ዝግጅትና ዝግጅት ነው። በደንብ መዘጋጀት ያስፈልጋል። የተማርነውን ትምህርት ማስታወስ፣ ሪሰርች የሰራናቸውን ስራዎች ማስታወስ፣ እንደገና ስለ ካምፓኒ በደንብ ማንበብ፣ ኦኬ፣ ከዚህ ፊት የወጡ ጥያቄዎችን መጠያየቅ ያስፈልጋል። ኦኬ፣ ሌላው የተለመደው ጥያቄ ምንድን ነው? ለምሳሌ መምህር ለመሆን ምንድን ነው የሚያስፈልገው? አንድ መምህር ምን ምን ኳሊቲዎች ሊኖሩት ይገባል የሚል ጥያቄ ሊጠይቀው ይችላሉ። ሌላ ምን አይነት ጥያቄ ይጠይቃሉ? እስቲ ስለ መማር ማስተማር፣ አንድ መምህር ሲያስተምር ምን ማድረግ እንዳለበት በተግባር አሳየ። ቆመ አስተምር ልትባል ትችላለ። አስተምሪ፣ አንድ ኮርስ መርጠሽ አስተምሪ፣ ወይም ኮርሱ ራሳቸው ሊመርጡላቸው ይችላሉ። እንግዲህ እዛ ጋር በተግባር ማሳየት ነው። እኛን አስተምሮ እስከተባለ ድረስ ተነስተሽ ከዛ በኋላ እነሱን እንደ ተማሪዎች አይታቸው አይተ ወይም አይተሽ ማስተማር መጀመር። ሁሌ ስናስተምር ራሳችን እናስተዋውቃለን፣ ተማሪዎችን ሰላም እንላለን፣ አጀንዳው ምን እንደሆነ እናስተዋውቃለን። ዝርዝር መልእክት ከሰጠናቸው በኋላ እናጠቃልላለን። ጥያቄ ካላችሁ ብለን ጥያቄ እንጠይቃለን። ከዛ በኋላ ሴሽኑን እንጠቃለን። ዘግተን ለሚቀጥለው ክላስ ልጆቹ ዝግጁ አድርገን አሳይመንት የሚሰጥ ከሆነ አሳይመንት ሰጥተን መዝጋት ነው። እዛ ጋር ኮንፊደንስ ነው ማየት የሚፈልጉት። አንደኛ መማር ማስተማርን መረዳት ያስፈልጋል። ሂደቱ ምን ይመስላል የሚለው እንድታውቁ ነው። ኦኬ፣ ሌላው እንግዲህ ወቁ አብዛኛው ጥያቄ ለምሳሌ ከሲቪያችሁ ላይ ሊወጣ ይችላል። ምሳሌ እኔ ለኢንተርቪው ስጠራ መጀመሪያ የተማሪውን ሲቪ አያለሁ፣ የሚጠየቀውን ሰው። ሲቪው ላይ አንዳንድ ቼክ ማድረግ ያለብኝ ነገር ካለ ጠይቃለሁ። ለምሳሌ አንድ ሰው ሲቪው ላይ በትርፍ ጊዜ ሆቢው ላይ ምን እንደሚሰራ ተናግሮ ሊሆን ይችላል። መጽሐፍ ታነባለሁ፣ ሰዎችን እረዳለሁ፣ የኢትዮጵያን ታሪካዊ ቦታዎች እጅ ጎበኛለሁ በረፍት ጊዜ ሊል ይችላል። በረፍት ጊዜ ሆቢስ የምንላቸው ምን ታረጋለህ የሚል ጥያቄ ቢነሳ አሁን ምን እላለሁ? ለምሳሌ ካነበብካቸው መጽሐፍት እስቲ አንዱን ንገረኝ። ምን አነበብክ? ምን ተማርክበት? የት ነው የጎበኘኸው?
ኢትዮጵያ ውስጥ ጎበኛለሁ ብለሃል፣ የት ነው ጎበኛው እስቲ ንገረን። ሰዎችን እረዳለሁ ብለሃል፣ እስቲ ምንድን ነው የረዳኸው? ምን ተማርክበት? እሺ ምንድን ነው ይሄን? እንግዲህ ፕራክቲካል እንድንሆን ነው የሚነግረን እዚህ ጋር። ፕራክቲካል ሆነን በምሳሌ እያስደገፍን ወረቀቱ ላይ ያለው ነገር እውነት መሆኑን ማሳየት ነው። ስለዚህ ኢንተርቪው አንዳንዴ ምን ነው ዶክመንቱን ዶክመንት ላይ የጻፋችሁት ነገር እውነት መሆኑን ለማወቅ ኢንተርቪው ላይ ያደርጓችሁ ይችላሉ ማለት ነው። ሌላ በጣም የተለመደ ጥያቄ ለምሳሌ ጠንካራ ጎንህን ንገረን። ምንድን ነው ጠንካራ ጎንህ? የስራውን ባህሪ ማወቅ ይጠይቃል። እነሱ የሚፈልጉት ጠንካራ ጎን ለምንድን ነው? ለስራው የሚጠቅም ያለህን ጥንካሬና ስራውን እንዴት ታገናኛለህ ነው። ስለዚህ የስራውን ባህሪ ማወቅ ይጠይቃል። ለምሳሌ ስራው መምህርነት ከሆነ መምህርነት ምን ይጠይቃል? አንደኛ ሁሌ መማር ይጠይቃል። ሁሌ ዝግጁ መሆን፣ ሁሌ ማንበብ። እንደገና ተማሪዎችን ደግሞ ነገ ሀገር ተረካቢ እንደሆኑ መረዳት ይጠይቃል። ስለዚህ ምንድን ነው ጠንካራ ጎን? እኔ አንዱ ጥንካሬ ሁሌ አነባለሁ፣ ራሴን ለማሻሻል ደስ ይለኛል፣ መጽሐፍ ትወዳለሁ። እንደገና አንዱ በጣም ጠንካራ ጎን ብዬ የምለው ምንድን ነው ከወጣቶች ጋር መስራት ደስ ይለኛል፣ ተማሪዎች ይወዳሉ። ሁለተኛ ነገር ተስፋ አልቆርጥም፣ እኔ በምችለው ነገር ሁሉ ችግሮች ሲገጥሙኝ መፍትሄ እፈልጋለሁ እንጂ ችግሮችን እያሰብኩ እንትን አልልም። እዚ እንደዚህ እያላችሁ ለስራው ብቁ መሆናችሁ ብትቀጠሩ ጠቃሚ ሰዎችን ሰው እንደሆናችሁ ቆንጆ ነገር እንዳላችሁ ትነገራላችሁ። ቆንጆ ነገር የተጠየቅከውን ያህል ጠንካራ ጎን የተጠየቅከውን ያህል አብረ ልትጠየቅ የምትችለው ነገር ደካማ ጎንህን ንገረን ነው። እዚህ ጋር ጥንቃቄ ያስፈልጋል። አንዳንድ ሰው ጠንካራ ጎኑን ብቻ ተናግረው ደካማ ጎን የለኝም የሚላል። አንዳንዱ ደግሞ ደካማ ጎን ብቻ ተናግረው ጠንካራ ጎን የለኝም የሚል ሰው በጣም ስህተት ነው። እያንዳንዳችን እዚህ ምድር ላይ ያለነው ሰዎች አምላክ የሰጠን ጥሩ ነገር አለ። ከትምህርቶች ያገኘናቸው ጥሩ ነገሮች አሉ። ከሰው ልምድ ያየነው ነገር አለ። እንደገና ደግሞ ደካማ ጎንም አለን። ምንም እንኳን ብንማርም ብዙ ነገር ብናውቅም እያንዳንዳችን እንሳሳታለን። እያንዳንዳችን ጋር ደካማ ጎን አለ። ግን ሁሉ ነገር ደግሞ አይነገርም። በተለይ ወደ ድክመት ሲመጣ ምንድን ነው ማለት? አሁንም ስራውን ማወቅ ነው። ለምሳሌ ምንድን ነው ያለብህ ክፍተት ስትባል፣ ለምሳሌ የኔ ክፍተት አንዳንዴ በእቅድ የመመራት ችግር አለብኝ። ነገር ግን እነኚህን ችግሮች በተደጋጋሚ ስልጠናዎችና በተለያየ እድል እያየው ራሴን እያሻሻልኩኝ፣ ለምሳሌ እቅድ ደብተር ገዝቼ፣ አጀንዳ ገዝቼ፣ ስልኬ ላይ ሪማይንደር እየሞላው የተለያዩ ቴክኒኮችን እየተጠቀምኩ አሁን አሁን ብዙ ነገር አሻሽያለሁ። የመርሳት ችግር ነበረብኝ፣ አሁን አሁን እያሻሻልኩ ነው። ይህ አንደኛ ችግርህን በግልጽ ተናግረሃል። ሁለተኛ ችግርህን ደግሞ ለማሸነፍ ምን እያረክ እንደሆነ ተናግረሃል ማለት ነው እንጂ ችግር የለብኝም ብሎ ዝም ማለት አይደለም፣ ወይም ደግሞ ችግሩን ብቻ ተናግሮ ዝም ማለት አይደለም። ለምሳሌ እኔ የመርሳት ችግር አለብኝ፣ በእቅድ የመምራት ችግር አለብኝ ካልክ በቃ ምንድን ነው ችግሩን ለማሻሻል እያረክ ያለው የሚል ነገር መጨመር አለበት። ካልሆነ ችግሩን ብቻ መናገርም ክፍተታችንን ብቻ መናገር ልክ አይደለም ማለት ነው። ምንድን ነው ያለብህ ክፍተት? ያለብህ ጠንካራ ጎንና ደካማ ጎን የሚለው ላይ እንደዚህ በጥንቃቄ በተለይ ከስራው ጋር የሚያያዝ አድርጋችሁ መንገድ ይጠበቅባችኋል ማለት ነው። ነገር ግን በተለይ ደካማ ጎንህን ተናገር ሲባል፣ ለምሳሌ አላስፈላጊ ደካማ ጎን መንገድ አያስፈልግም። ለምሳሌ እኔ በጣም ተናዳጅ ነኝ ብትል፣ እኔ ሱስ አለብኝ፣ በቃ በጣም የጫት ሱስ አለብኝ፣ የቡና ሱስ አለብኝ፣ በቃ ቡና ካልጠጣው አይኔ መክፈት አልችልም ብትል ምን ይሆናል? ለምንድን ነው እንዲያን ነገር የምትነግረው? ሶሪ ምን ይሆናል? አይደለም፣ አይነገርም። እንደዚህ ዝም ብሎ ለስራው ማይጠቅም ነገር የሆነ ጥርጣሬ የበለጠ ይሄ ሰው ትንሽ ከብደናል ብንቀጥረው የሚል እንትኑ ጥርጣሬ ውስጥ የሚያስገባቸውን አይደለም። እዚህ ብልጠት ነው መጠቀም ያለባቸው። ራስን ማሻሻል ያስፈልጋል፣ ዊክነስ ማወቅ ያስፈልጋል። ግን ሁሉን ነገር መንገር አያስፈልግም። ምሳሌን በጣም ነው የምናደደው ሰው ካስቀየመኝ በቃ ያን ሰው ሳልጎዳው እንቅልፌ አይመጣም ምናምን ብትል አይሆንም፣ እንደ እያስፈራራቸው እኮ ነው ያለው። እንደዛ አይደለም ማለት የሚያስፈልገው። ወይም ከባድ ሱስ አለብኝ በቃ ከጫትና ከቡና ሱስ መውጣት አቅቶኛል ብትል አይሆንም፣ በጣም ቁማር እጫወታለሁ ምናምን እና በቃ የብሬን የጨረሰብኝ ነው አይሆንም። እንደዚህ አይነት ነገሮችን አንዳንዱ ለሃይማኖት አባት ወይም ደግሞ ለሌላ ለካውንስለር ለአማካሪ ሰው የሚነገር ነገር አለ። ስራ ኢንተርቪው ላይ ሲሆን ግን መጠነኛ የሆነ ክፍተት ግን ያን ክፍተት እያሻሻል እንደሆነ ነው የምንናገረው ማለት ነው። በተለይ በምሳሌ ማስረዳት ሁሌ ያስፈልጋል። የምንናገረውን ነገር በምሳሌ ለምሳሌ እኔ
ታታሪ ነኝ ስትል ታታሪነትን በምን አወቅ? ለምሳሌ የሆነ ጊዜ ተማሪ ሆነ ሶስት ፈተና ተደራርቦ መጣ። ኮርሶቹን የጨረስናቸው በ15 ቀን ጊዜ ነበር። በ15 ቀን ጊዜ ጨረሰን የሶስት ፈተና ፋይናል ይገዛ ማት ምር የሚነበብ ዶክመንት ነበር። ግን ሁሉንም አንብቤ ደስ በሚል ሁኔታ ከራሴ እቅድ ጋር በተያያዘ ቆንጆ ውጤት አመጣ። ለምሳሌ ይሄን ኮርስ ይሄን አመጣ እንዲ ያረኩ ይዘይ ጥንካሬ ለሚያሳይ በተግባር የተደገፈ ነገር ነው። ዝም ብሎ እኔ ጠንካራ ነኝ እንደዚህ ማድረግ ይችላል ምናምን ዛ ምን አደረክስ? ከህይወት ልምድ ጋር ማገናኘት ነው የሚያስፈልገው። ኦኬ ለምሳሌ በእቅድ አለመመራት ምን ጉዳት አደረሰብህ? በምሳሌ በእቅድ ባለመመራቴ አንዳንዴ ሳላነብ የምተው ትምህርት ነበረ። ግን ምን አደረኩ? አሁን ዩኒቨርሲቲ ውስጥ እያለሁ እየተማርኩኝ በእቅድ አለመመራት አንዱ የኔ ደካማ ጎን መሆኑን አውቄ እንትን ሰራሁኝ፣ የጥናት ፕሮግራም መስራት ጀመርኩኝ። በሰዓት ማንበብ፣ በቀን የተከፈለ ዛሬ ቀን ይሄን አነባለሁ፣ ነገ ይሄን አነባለሁ፣ ተነጎዳ ይሄን አነባለሁ የሚል እቅድ መጻፍ ከጀመርኩ በኋላ በጣም ነው የተሻሻልኩት ምናምን ካልኩ ደስ ይላል ማለት ነው። እንዲህ አይነት ነገሮችን ማድረግ ያስፈልጋል። ሁለተኛ ምን ሊሏቸው ይችላሉ? ለምሳሌ የዛሬ 5 ዓመት የት ነው ራሴን ማየት የፈለግከው ይለዋል። ኦኬ ወይም ምንድን ነው የህይወት እቅድ፣ የረዥም ጊዜ የአጭር ጊዜ እቅድ? አሁንም እነኚህ እቅዶች ከምን ጋር መያያዝ አለባቸው መሰላችሁ? ከስራው ጋር። ለምሳሌ የኔ እቅድ የዛሬ ዓመት ሚስት አገባለሁ፣ ከዛ የዛሬ 2 ዓመት አንድ ልጅ ወልዳለሁ፣ ከዛ በኋላ ልጅ ወልጄ ሁለተኛ ልጅ ጨምራለሁ ምናምን ብትል ምንድን ነው አሁን እዚህ ጋር ለስራው የሚጠቅመው? እርግጥ ስለአንተ ማህበራዊ ህይወት አውቀዋል፣ እቅድ ምን እንደሆነ አውቀዋል። ግን የበለጠ ይሄን ከመናገር እንበልና የዛሬ 2 ዓመት ወይም 3 ዓመት አካባቢ ማስተርስ መማር አቅዳለሁ እድሉ ከተገኘ ካምፓኒው ያንን የሚፈቅድልኝ ከሆነ፣ ካልሆነ ደግሞ በእረፍት ጊዜ አጫጭር ኮርሶችን እወስዳለሁ። በሚቀጥሉት 2 ዓመታት ውስጥ ቢያንስ 2 የሙያ ማሻሻያ ኮርሶች ልወስድ አስቤያለሁ። የዛሬ 5 ዓመት አካባቢ ማስተርስ ዲግሪ የሚይዝ ይመስለኛል። እንደዚሁም ደግሞ እዚህ ካምፓኒ ውስጥ ከታች ጀምሬ ወደ ላይ ማደግ እፈልጋለሁ። አሁን የምገባበት ፖዚሽን ለምሳሌ ኦፊሰር ከሆነ ቀስ እያልኩ ወደ ኮኦርዲኔተር ማለፍ እፈልጋለሁ። ከዛ የሆነ ሙሉ ማናጀር መሆን እፈልጋለሁ። እና እዚህ ድርጅት ውስጥ ቀስ በቀስ አሁን እንደ ጀማሪ ሰራተኛ ገብቼ አድጌ የዛሬ 10 ዓመት 15 ዓመት ሻል ያለ የኃላፊነት ደረጃ ላይ መድረስ እፈልጋለሁ አይነት ነገር አላል። በቃ አንደኛ በደረጃ ቀስ በቀስ ማደግ እንዳሰባችሁ ከታች ወደ ላይ መሄድ እንደፈለጋችሁ ያሳያል። ሁለተኛ ነገር እቅዳችሁን ከመስሪያ ቤቱ ጋር እንዳያያዛችሁ ያሳያል ማለት ነው። እና ይሄ ምሳሌ ነው እንግዲህ። ይሄ ብቻ መመለስ አለበት ማለት አይደለም። እኔም አንዳንድ ነገሮች ተሳስቼም ሊሆን ይችላል፣ የማይባልም ነገር ልላችሁ ይችል ይሆናል። ግን ምናልባት ይህንን ቪዲዮ ሪከርድ ማድረገው ምንድን ነው፣ ቢያንስ ለአንዳንድ ወጣት ምንም ሀሳቡ ለሌለው ምንም ዝግጅት ላላረገ ይጠቅማል ብዬ ነው። እሺ፣ ስለዚህ እንዳትሳሳተው። እኔ የጠየቅኩ እዚህ ጋር የተናገርኩት ነገር ሁሉ መልስ ነው ማለት አይደለም። እሺ፣ ምሳሌ ነው እየተናገርኩ ያለሁት። ይህን ሁሉ ጥያቄም አልተጠየቅኩም እኔ ስራ ቃለ መጠይቅ በነበረኝ ሰዓት። እና እኔ እንደምታውቁት ሐዋሳ ዩኒቨርሲቲ መምህር ነኝ። በብዛት እኔ ማውቀው ከመምህራን ጋር የተያያዘ ዩኒቨርሲቲ ትምህርትን የተያያዘ ጥያቄዎች ነው ማውቀው። ግን ይሄ ደግሞ ለሁሉ ወጣት መሰረታዊ ግንዛቤ እንዲሰጥ ስለሆነ ይችን ይዛችሁ ሌላ የበለጠ እንድታነቡ የበለጠ ቪዲዮዎች እየፈለጋችሁ እንድታዩ ነው። ሌላ ለምሳሌ የተለመደ ምን አይነት አለቃ እንዲኖር ትፈልጋለህ ወይም ምን አይነት የስራ አካባቢ ላይ ነው መስራት የምትወደው ሊሉን ይችላሉ። አሁን ይሄ ምን ማለት መሰላችሁ? ምን ያህል ራሳችንን ከአካባቢ ጋር ማመሳሰል እንችላለን፣ እንደገና ደግሞ ተቋሙን አውቀናል ወይ የሚለውን ለማወቅ ነው። ምን አይነት የስራ አካባቢ ነው የምትፈልገው የሚለው አንደኛ መስሪያ ቤቱን ማወቅ ነው። ለምሳሌ መስራት የፈለግከው ኢንዱስትሪ ውስጥ ከሆነ ኢንዱስትሪ ምን ይጠይቃል? በጣም ትጋት፣ በጣም ከጊዜ ጋር ከሆነ ኳሊቲ ጋር አላይን ያደረገ ቆንጆ የሆነ የስራ ዲሲፕሊን እና ክህሎት ይጠይቃል። እዚህ ለምሳሌ ሐዋሳ ኢንዱስትሪ ፓርክ ገብተህ ብትሰራ፣ ሐዋሳ ኢንዱስትሪ ፓርክ ከአንተ የሚፈልገው በጣም ብዙ እንድታነብ ብዙ መጽሐፍት እንትን እንድታደርግ ሳይሆን እዛ ኢንዱስትሪ ውስጥ ገብተህ በየቀኑ በየሰዓቱ በየሳምንቱ የሚሰሩ ስራዎችን በትጋት እየሰራ ኢንዱስትሪው ትርፋማ እንዲሆን አድርገህ ራስም እንድትጠቀም ነው። ስለዚህ እንደዚህ አይነት የስራ ኢንቫይሮንመንቱን በደንብ ማወቅና ከዛ በኋላ ለዛ ስራ ደግሞ እንደምንም ራሳችሁን አዳፕት ለማድረግ ዝግጁ መሆናችሁን ማሳየት ነው እንጂ እኔ የምፈልገው አንደኛ ስትረስ የሌለው ስራ፣ ሰው ሰውን የሚያከብርበት፣ አለቃ የማይቆጣበት፣
እንደዚህ እንደዚህ አይነት ስራው ቦታዎች ይፈልጋለሁ በቀላሉ ማድግበት ሰራተኞቹ ሰውን የሚደግፉ አይነት ብላችሁ ማት ኮንዲሽን ማስቀመጥ የለባችሁ። አንደኛ ምን ትላለህ? እኔ ላለው ማንኛውም ስራው ኢንቫይሮንመንት ውስጥ ከብቻ ለመስራት ዝግጁ ነኝ። ራሴን አጀስት አደርጋለሁኝ። ችግር የለኝም። ግን ከእናንተ መስሪያ ቤት ዌብሳይት አይቻለሁ። ስካውት ሪፖርቶቻችሁን አይቻለሁ። ሰዎችም ጠይቄ ባገኘሁት መሰረት የእናንተ መስሪያ ቤት እንዲህ አይነት እንትን እንደሚፈልግ አውቃለሁ። ለዚህ ደግሞ ራሴን ዝግጁ አድርጌያለሁ ልትል ትችላለህ። ለምሳሌ ባንክ ውስጥ ስራ መተወዳደር ከሆነ የባንኪንግ ሴክተር ደንበኞች ገንዘብ ያለበት ቦታ ነው። ሴንሲቲቭ ቦታ ነው። ሚስጥር ያለበት እንደገና ብዙ ደንበኛ ካስተመር ሃንድሊንግ ሰዎችን በደንብ ሃንድል ማድረግ እንደገና በሰዓት መገኘት ፕሮፌሽናል ሆኖ መቅረብ ብዙ ነገሮች ሚስጥር መጠበቅ ምናምን የሚያስፈልግበት ቦታ ስለሆነ በህግ መመራትና ባንኩን በጥሩ ስነ ምግባር አስተዳድሮ ከአላስፈላጊ ጥቅም ራስን ጠብቆና የህዝብን አደራ የህዝብን ንብረት ወደ ተሻለ ደረጃ ባንኩንም ትርፋማ አድርጎ ካስተመሮቹም ተደስተው አብሮ ማደግ ያስፈልጋል ማለት ነው። ስለዚህ አንደኛ ባንኩን ማወቅ ያስፈልጋል። ሁለተኛ ነገር ለማንኛውም አይነት ስራ ሁኔታ ዝግጁ መሆን ደግሞ ይጠይቃል እንጂ እኔ የምፈልገው አለቃ የሚያበረታታኝ በርታ የሚለኝ የማያረፍድ ከሱስ ነፃ የሆነ ምናምን እያልክ ስለሌላ ሰው መናገር አያስፈልግም። የምትለው ምንድን ነው? እኔ የትኛውም ኢንቫይሮንመንት ጋር ከምንም አይነት ሰው ጋር በተቻለ መጠን ሰርቼ ስኬታማ ሆኜ መስሪያ ቤቱንም ስኬታማ ለማድረግ ተዘጋጅቻለሁ። ስለዚህ እኔ ራሴ ዝግጁ አደርጋለሁ። ብዙ ነገር አልጠብቅም ከሌሎች። ስለዚህ ዋናው እኔ ስራ አግኝቼ ሰርቼ ራሴን አሻሽዬ ተቋሙን ማገዝ ነው እንጂ ስራው ቦታ እንዲህ አይነት ይሆንልኝ ብዬ ቅድመ ሁኔታ አላስቀምጥም ነው ማለት ያለባችሁ ማለት ነው። እሺ፣ ለምንድን ነው እወቁ። እንግዲህ ምን አይነት ስራ ቦታ ትፈልጋለህ ማለት የእኛን መስሪያ ቤት ታውቃለህ ወይ ነው። ሁለተኛ የተለያየ አይነት ሰው ይገጥመሃል ነው። አንተ የጠበቅከው አይነት አለቃ ላይመጣ ይችላል። ብዙ የቦታ ክፍተት ሊኖር ይችላል። እዚህ በዛ አንዳንዴ ደግሞ ትሪኪ ጥያቄ ሊጠይቋቸው ይችላሉ። ለምሳሌ ባንኪንግ አካባቢ ላይ ለምሳሌ ከማናጀሩ ጋር ፍቅር ቢይዝሽ ምን ታደርጊያለሽ? ወይም ከባንክ ሰራተኞች ጋር ብትጣይ፣ ከማናጀሩ ጋር ብትኮራረፊ ምን ታደርጊያለሽ አይነት ጥያቄዎች። ገንዘብ ቢጨምር እንትን ቢልብሽ ቢጎልብሽ ምን ታደርጊያለሽ? ወይም ትርፍ ብር እጅሽ ላይ ቢገኝ ምን ታደርጊያለሽ የሚል ጥያቄዎች ልትጠየቂ ትችያለሽ ማለት ነው። ይሄኔ ምንድን ነው እንግዲህ እውነቷ፣ ዋናው ነገር በተቻለ መጠን ከሰዎች ጋር ያለን ግንኙነት ስራ መበደል የለበትም። ይሄ ነው ሰዎች መሃል መዋደድ መጣላት ምናምን፣ የባንክ ማትረፍ የባንክ መክሰር፣ እነኚህ ስራ ውስጥ ያሉ ነገሮች ናቸው። ችግር ሊፈጠር ይችላል፣ ጥሩ ነገር ሊመጣ ይችላል፣ አለመግባባት ሊመጣ ይችላል። ግን ምንድን ነው በተቻለ መጠን የሰዎች የእኔ ስሜት የእኔ ከሰዎች ጋር ያለኝ ግንኙነት ስራ እንዳይበድል፣ ከሰዎች ጋር ያለኝ ግንኙነት ስራ ቦታ መጥቶ ችግር እንዳይፈጥር በተቻለ መጠን የግለሰብ ነገሮችን የራሴን ፕራይቬት ነገር ከስራ ውጭ ያደርጋለሁ ማለት ነው። አንደኛ ምንድነው መባል የሚያስፈልገው፣ ለምሳሌ ምንም ቢሆን ስራ ቦታ ላይ ስለ እኔና ስለ እንትን አናወራ፣ ዲስከስ አናደርግም። ከስራ ሰዓት ውጭ ይሆናል የምናደርገው ነገር አንድ። ሁለተኛ በተቻለ መጠን አንድ መስሪያ ቤት ውስጥ አብሬ ከምሰራው ሰው ጋር የፍቅር ግንኙነት አልጀምርም፣ ምክንያቱም ስራ ይበደላል። ቅድሚያ እዛ መስሪያ ቤት የመጣሁት ስራ ለመስራት ነው እንጂ የትዳር አጋር ለመፈለግ አይደለም። እና በተቻለኝ መጠን ሁሉ ጥረት አድርጌ ስራ ቦታዬ ላይ የፍቅር ህይወትና ማህበራዊ ነገር በተለይ ስራን የሚበድል ነገር እንዳይሆን አረጋለሁ። ብቻል በወንድምነትና በእህትነት በመግባባት ስራ ለመስራት እሞክራለሁ። እንደዚህ ደግሞ በተለይ ደግሞ እንዲህ አይነት ነገሮችን ግልጽ የሚያሰጥርላችሁ ምንድን ነው፣ ለምሳሌ እኔ ቀድሜ የሆኑ ባላላ አለ እጮኛ አለ ቃል ኪዳን አለ። ስለዚህ ይህንን አስረዳለሁ። ባንኩ ቢከስር ምን አደርጋለሁ? ለምሳሌ ባንኩን እደግፋለሁ፣ ጥቅማ ጥቅሞችን አስቀራለሁ፣ የትርፍ ሰዓት አልቀበልም። እንደገና ከባንኩ ማኔጅመንት ጋር ተወያይተን ከደሞዛችን መቀነስ ካለበትም እኔ የምችለውን ያህል 10% 20% 30% እየቀነስኩ ወይም ደግሞ የአንድ ወር ደሞዜን ሰጥቼ በየጊዜው እየተቀነ እንደዚህ እያላችሁ የችግሩ አካል ለመሆን እንጂ ባንኩ ስለከሰረ ትቼ እሄዳለሁ አይባልም። ወይም ደግሞ ከማኔጀሩ ጋር ስለተዋደድኩ ፍቅር ጀምራለሁ አይባልም። የተጣላው ከሆነ ክስ ከአንዳንድ እጄ
ወደ ክስ ሄዳለው አይደለ? ግን ከተጣላው ባለው የባንኩ ውስጥ የችግር አፈታት ሂደት ተነጋግሬ ለመፍታት ሞክራለሁ። ስራ ቦታ አለመግባባት ይፈጠራል አይነት ነው የምትሉት ማለት ነው። እና ለምን እንቅጠር? ለምንድን ነው? Why should we hire you? ለምንድን ነው መቀጠር ያለብህ? ሊሉ ይችላሉ። ይህ መቀጠር ያለብህ አሁንም የስራውን ጥያቄ ስራው የሚጠይቀውን የወጣው ቫካንሲ የወጣው የስራ መደብ ምን አይነት ክህሎት ይጠይቃል የሚለውን ማወቅ ይጠይቃል። እኔ ይህን ስለተማርኩ እንዲህ ስለተሰለጠንኩ እንዲህ አይነት ልምድ ስላለኝ እንዲህ አይነት ኢንተርንሽፕ ስላረኩ እንዲህ አይነት ደግሞ ተነሳሽነት ስላለኝ ለዚህ ስራ ለዚህ ፖዚሽን እመጥናለሁ ለዚህ እድሉ እንዲሰጠኝ እፈልጋለሁ ብላችሁ በኮንፊደንስ እንጂ ይመስለኛል እኔ ለዚህ ስራ መመጥን ይመስለኛል እኔ ሁሉ ነገር ያለኝ ይመስለኛል እያላችሁ አጠራጣሪ ቃላት መጠቀም አያስፈልግም ማለት ነው። ስለኛ ካምፓኒ ምን ታውቃለህ? ለምን እኛ እንቅጠር ሲባል አንደኛ ይሄ ዝግጅታችንን ነው የሚጠይቀው። ትክክለኛ ነገር ጠብቀን መሄዳችንን ያሳያል። ለምን እኛ ምን እንቅጠር ሊሉ ይችላል? ለምሳሌ ዩኒቨርሲቲ የምትሄድ ከሆነ አንደኛ ለስራው ፍቅር እንዳለ ወጣትን ማስተማር የነገን ትውልድ መፍጠር ለነገ ትውልድ ጥሩ ነገር ኮንትሪቢዩት ማድረግ ጥሩ ለሀገር እንደሚጠቅም መንገር ነው። ሁለተኛ ነገር ደግሞ ይሄ ስራ የወጣው ቫካንሲ ምን አይነት ፖዚሽን እንትን ይፈልጋል የሚለው በደንብ መረዳት ያስፈልጋል። ሶስተኛ ነገር ስለ ካምፓኒው ማወቅ ዌብሳይታቸውን ማወቅ። ለምሳሌ አንድ ባንክ ላይ ልትቀጠር ነው አሉ ቫካንሲ ወጣ። የእናንተ ባንክ ኢትዮጵያ ውስጥ ካሉት ባንኮች ሁሉ ይበልጣል ከማለት በፊት መብለጡን እርግጠኛ መሆን አለብህ። ከየት ሪፖርት ነው ያየው? መቼ ዓመተ ምህረት ነው? ምን ያህል ብር ነው ያተረፈው? በምን ይበልጣል? በሰራተኛ ብዛት ነው ይበልጠው? ባተረፈው ትርፍ ነው ይበልጠው? ወይስ በሚሰጠው ብድር ነው ይበልጠው? ለከስተመር በሚሰጠው ቅናሽ የብድር መጠንም በምንድን ነው የሚታወቀው? እዚህ ሐዋሳ ዩኒቨርሲቲ ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ሁሉ ይበልጣል ስትል በምን ነው ይበልጠው? በምን አወቅ? የት ነው የተጻፈው? መቼ ነው የበለጠው? በምን በለጠ? እንደዚህ አይነት ነገሮችን በመረጃ ከዌብሳይት ከሪፖርቶች ከምናምን አይታችሁ እኔ እናንተ ጋር መግባት የፈለኩት ይሄን ነገር መሆን ስለመፈልግ እናንተ ደግሞ ይሄንን እንደምትሰሩ ስለማውቅ እዚህ ከእናንተ ሪፖርት እንዳየሁት ከእናንተ ዌብሳይት እንዳየሁት እንጂ ለምን እኛ ጋር መስራት ፈለግክ? እኔ ስራ ስለሌለኝ ልትል አይገባም። ለአንዴ እንደዛ ይላሉ ወጣቶች። ለምን እዚህ መስራት ፈለግክ? ለጊዜው ስራ ስለሌለኝ። አይደለም፣ ለጊዜው የሚባል ነገር የለም። አሁን ቁጭ ብዬ ስላለው ቁጭ ከመል አይደለም። ነፃ እንኳን ስራ መስራት ብትፈልግ ቁጭ ከመል አይባል። ቁጭ ከመል ሳይሆን ሌላ አላማ እንዳለ ከፍ ያለ አላማ እንዳለ ያንተ እድገት ለተቋሙ እድገት እንደሚጠቅምና አብረህ ማደግ እንደምትፈልግ እንደዚህ ፕራክቲካል ነገሮች እና ምን ይባ አንዳንዴ ለምሳሌ ደግሞ ሌላ ከባድ ጥያቄ ሊጠይቀው ይችላሉ። እኛ ጋር እየሰራ ሌላ ባንክ ዳብል ደሞዝ ሊሰጥ ቢፈልግ ምን ታደርጋለህ? ወይም ሌላ መስሪያ ቤት ጋር የተሻለ እድል ብታገኝ? ይሄ አሁን ዝም እየሄዳለሁ አይደለም የሚባለው። መጀመሪያ ኔጎሼት አደርጋለሁ። አንድ ሁለተኛ ነገር እዛ ካምፓኒ ውስጥ ያለብኝን ኃላፊነት ደረጃ ያለው ማንም ሰው ጥሩ ነገር ይፈልጋል። በፍጹም ሌላ ደሞዝ ቢመጣ ማልሄድምም አይባልም። መዋሸት ነው የሚሆነው። ምንድን ነው የምትሉት? እውነታውን ትናገራለህ። እኔ እዚህ መስሪያ ቤት እስከገባው ድረስ አንደኛ የፈረምኩትን ኮንትራት አያለሁ። የምን ያህል ጊዜ ኮንትራት ነው ያለኝ? ኮንትራቴ የሁለት ዓመት ነው ወይስ ቋሚ ስራ ነው የተሰጠኝ? አንድ እሱ ነው ያለው። ሁለተኛ ነገር ከአለቃዬ ጋር እነጋገራለሁ፣ እውነቱን ለአለቃዬ እነግረዋለሁ መሄድ ካለብኝ። ሁለተኛ ያለኝን የስራ ኃላፊነት አያለሁ እና ምናልባት እዚህ ያለሁበት መስሪያ ቤት ላይ ተጨማሪ ደሞዝ ማግኘት የምችል ከሆነ ጥቅማጥቅም ማግኘት የምችል ከሆነ ደግሞ እሱንም አጣራለሁ። ዝም ብዬ ሌላ መስሪያ ቤት ላይ ጥሩ ደሞዝ ስላለ ብቻ ጥዬ አልሄድም። ግን ተመሳሳይ ነገር ኖሮ ለምሳሌ ተመሳሳይ ባንክ ሆኖ ግን በተመሳሳይ ስራ ዳብል ደሞዝ የሚከፈል ከሆነ እና እዚህ ጋር ምንም የማሻሽልበት የተሻለ ጥቅም አይሰጠኝ መሆኑን ካወቅኩ ግን ኮንትራቴን በስርዓቱ ባንኩን አሳውቄ ምንድን ነው የሚባለው የክሊራንስ ሞልቼ አስፈላጊውን ፕሮሰስ እንትናር አሟልቼ ሄጄ የስራ ልምዴ ነው አመልክቼ ምናልባት ተወዳድሬ ላልፍና ሊሄድም ይችላለሁ። ያው ሰው በየጊዜው ምን መሆን አለበት? ማደግ አለበት። ነገር ግን ትላላችሁ እኔ ዋናው አላማዬ ከስራ ወደ ስራ መሮጥ ጥቅም ማሳደድ ሳይሆን በገባሁበት መስሪያ ቤት ውስጥ
ተረጋግቼ ሰርቼ የራሴን አሻራ አኑሬ አብሬ ከመስራ ቤቱ ጋር ማደግ ነው ፈልገው። ስለዚህ ከመሄዴ በፊት በተቻለ መጠን ካለበት መስራ ቤት ጋር ነው እድሎችን ማመቻቸት ፈልገው ብለን ታክቲካል የሆነ መልስ መስጠት ያስፈልግ ይችላል። እንደው አስቡበት እንግዲህ ምናልባት እኔም ተሳስቼ ከሆነ ወቁ እዚህ ጋር ስናገር በፍጹም መልሶ ይሄ ብቻ ነው ማለት አይደለም። እኔ አንድ ግምትም ነው አንዳንዴ የምናገረው እና ለዚህ ነው ጥያቄዎቹን ካወቃችሁ መልሶቹን የበለጠ እየተዘጋጃችሁ ትሄዳላችሁ፣ ሰው መጠየቅ ትችላላችሁ ማለት ነው። ለምሳሌ በህይወቴ ተሳስተት አውቃለሁ ወይ ልንባል እንችላለን። እስቲ ምንድን ነው በህይወቴ የሰራኸው ስህተት፣ ምን ተማርክበት? እንዲህ እንዲህ አይነት ነገሮችን ማይሳሳት ሰው የለም። ደካማ ጎን አለን ብለናል። ስህተቶቻችንን ለምሳሌ የሆነ ታይም ትላል የቤት ስራ ነበረ መስራት የነበረብኝ ዩኒቨርሲቲ ውስጥ እና ነገ ሰራዋለሁ ብዬ በሰዓቱ ሳልሰራ ቀርቼ ከዛ በማግስቱ ደግሞ ረሳሁት እና አሳይመንቱን አስገቡ ሲባል ሳላስገባ ቀርቼ 5 ነጥብ አጥቼ በዛ ምክንያት ውጤቴ ዝቅ ብሎ እና ያ አሁን የማረሳው ስህተት ነው። ምክንያቱም በትንሽ ነገር መስራት እየቻልኩኝ ግን ተሳሳትኩ አይነት ነገር ሲል እንዲህ አይነት በህይወት ተሳስተ ታውቃለህ? አዎ። ግን ምን አይነት ስህተት ደግሞ የሚለውን ስህተቱን በመንገር ከህይወታችን እየተማርን እንዳለን ማሳየት ያስፈልጋል ማለት ነው። ሌላው ነገር ምንድን ነው? በተለይ አብዛኛው የስራ እንትኖች የሙያ ጥያቄዎች ስለሆኑ ሙያችንን ደግሞ መርሳት የለብንም። ትዝ ይለኛል የሆነ ጊዜ ኢንተርቪው ያደረግን አንድ የማስተርስ ዲግሪ ያለው ሰው ነው ቃለ መጠየቅ ክፍል የመጣው መምህር ሊሆን በጣም ከሚታወቅ በዛ ሙያ የሚታወቅ አንድ ጥያቄ ጠየቀ ነው። 15 ነጥብ ነው የነበረው። በሚገርም ሁኔታ ሌሎቹን ነገሮች ላይ በጣም ጥሩ መልሶ የነበረው ልጅ ያንን ጥያቄ ሙሉ በሙሉ አላውቀውም ነው ያለው። እስቲ አስብበት፣ በፍጹም ይህን ነገር አላውቀውም። እሺ እንግዲህ እንዲህ እንዲህ አይነት ነገር 15 ነጥብ ነው ያለው ዋና ነገር ነው ያ ጥያቄ። 15 ነጥቡን ሲያጣ መግባት የነበረበት ሰው ሳይገባ ቀረ ማለት ነው። ተምሮታል ደግሞ የሚገርማቸው ሜጀር ኮርስ ነው ኮርሱ ውስጥ ገባ ብለን የጠየቅ ነው እንጂ ቢያንስ ዜሮ ከሚያሰጥ አላውቅም ብሎ ዜሮ ከሚያደርገው የተወሰነ ነገር ትንሽ እችን ነገር ረስቻታለሁ እንደ ተማርኩት ትዝ ይለኛል ግን ነው ብለህ ልሞክር ብለህ እንኳን ዩ ሹድ ሴይ ሳምቲንግ። ምናልባት ለሙከራው 15 ከ15 ባያገኝ እንኳን 7 ወይም ደግሞ 5 እንኳን ቢያገኝ ሊያልፍ ይችላል ማለት ነው። እዚህ እንደዚህ አይነት ታክቲካል ነገሮችን ሁለተኛ ነገር እንዳትረሱ የመጨረሻው፣ በተለይ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። እያንዳንዱ ሙያ ቴክኖሎጂ ይጠይቃል። የተለያዩ ሶፍትዌሮች አሉ። እነሱን እየሰለጠናችሁ ለስራ በቲዮሪ ብቻ ሳይሆን ኢቭን ከቴክኖሎጂ አኳያም ራሳችሁን ዝግጁ እያደረጋችሁ እንደቆያችሁ ልትናገሩና ልታሳዩ ያስፈልጋል። ለምሳሌ ኢንጂነሪንግ ከሆንክ አውቶካድ ስልጠና መሰልጠን አለብ። የድሮይንግ ቴክኒኮች አሉ፣ የተለያዩ ሶፍትዌሮች አሉ። ኦኬ፣ ባንኪንግ ውስጥ ምናምን መስራት ከፈለግ ፒክቸር አካውንቲንግ ምናምን እንደዚህ፣ ወይም ደግሞ ዩኒቨርሲቲ ውስጥ መምጣት የምትፈልግ ከሆነ የተለያዩ ሶፍትዌሮች አሉ፣ ሪሰርች የሚሰራበት ምናምን። ይህንንም እየሰለጠናችሁ የተለያዩ በጎ አድራጎት ስራዎች እየሰራችሁ ፍሪ ሰርቪስ እየሰጣችሁ ዩሲ ብቁ መሆናችሁን ማህበረሰቡን ለማገልገል ራሳችሁን ከቴክኖሎጂ ጋር ለማስተዋወቅ የመስሪያ ቤት ውስጥም ስትገቡ ለማደግ መስሪያ ቤቱንም በሙያም በእውቀትም በተለያየ ነገር ለማገዝ ዝግጁ መሆናችሁን እንድታሳዩ ያስፈልጋል። እንግዲህ ምናልባት ተጨማሪ ነገሮች ላይ ሀሳብ ከኔ የምትፈልጉ ከሆነ አስተያየት ጠይቁኝ። በምችለው ሁሉ እሞክራለሁ ወይም ሌላ ባለሙያ እንትን እንዲል አደርጋለሁ። እንግዲህ ሁላችንም ኃላፊነት አለብን። ወጣቱን ሀገራችን የተሻለ እንድትሆን ስንፈልግ ያው ወጣቶችን መንከባከብ፣ ወጣቶች አበባ ናቸው፣ ችግኝ ናቸው፣ እነሱን መንከባከብ እና ማገልገል ያስፈልጋል። እንግዲህ ከዚች ቪዲዮ አሁን ከሪከርድ ከተደረገው አንዳንድ ጠቃሚ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁም ሰላም ያድርግ፣ ሀገራችንንም ሰላም አድርጎ በጣም የተረጋጋ እና ሁሉ ሰው ደስተኛው ነው የሚኖርባት ሀገር እንድትፈጠር እመኛለሁ። ለዚህ ደግሞ ምኞት ብቻ ሳይሆን እኔም የምችለውን አደርጋለሁ፣ እናንተ በምትችሉትን አድርጉ። እግዚአብሔር ይስጥልኝ። መልካም ጊዜ።